The Voice of America. ይህ ኦሮሚያ ኒውስ ኔትወርክ ኦኤንኤን ጋዜጠኞች ስራ ላይ ያሉ በአዲስ አበባ ፖሊስ ተይዘው መታሰራቸውን የድርጅቱ ስራ አስፈጻሚ አቶ ሶርሳ ደበላ ለአሜሪካ ድምጽ ተናግረዋል። ጋዜጠኞቹ ፍርድ ቤት እንዳልቀረቡ ተሰምቷል። ከአዲስ አበባ ፖሊስ ኮሚሽን መልስ ለማግኘት ያደረገችው ጥረት እንዳልተሳካ ጠቁማ ፀሐይ ዳምጠው ተከታዩን ዘግባለች። ጋዜጠኞቹን ጨምሮ ቁጥራቸው ከ20 በላይ ነው የተባለ ሰዎች የተያዙት ከትናንት በስቲያ ጳጉሜ 1 2012 ዓመተ ምህረት ለአዲሱ ዓመት የበዓል ፕሮግራም ቀረጻ ያካሄዱ ሳሉ እንደነበር የኦሮሚያ ኒውስ ኔትወርክ ኦኤንኤን ዋና ስራ አስፈጻሚ አቶ ሶርሳ ደበላ ተናግሯል። ኢትዮጵያ ለአዲሱ ዓመት 2013ን መምጫ ምክንያት በማድረግ ዝግጅት ነበራቸው። ይህን ዝግጅት ለመቅዳት ከቁማሉ የሚባል ባህል ምግብ ሄዱት እዚህ ልደታ አካባቢ እዛ ላይ ያሉ ነው የተያዙት። ጋዜጠኞቹ እንግዲህ ካሜራ ሰዎች አሉ፣ ሾፌር አላቸው። የተወሰዱት ወደ ሶስተኛ ፖሊስ ጣቢያ ስለሆነ የአዲስ አበባ ፖሊስ ነው የያዛቸው ብለን ነው የምናስበው። ምክንያቱም ይሄ ጣቢያ በነሱ ስር ስለሚተዳደር ለምን እንደሚይዟቸውም ሳይነገራቸው ነው ተይዘው የተወሰዱ የሰማ ነው። ይሄው ነው የምናውቀው ማለት ነው። ጋዜጠኞቹ ከታሰሩ ሶስተኛ ቀናቸው መሆኑን የሚናገሩት አቶ ሶርሳ ቤተሰብም ሆነ የድርጅቱ ኃላፊዎች ከግለሰቦቹ ጋር መገናኘት እንዳልቻሉ ገልጿል። ለማግኘት ትላንትና ጥረት አድርገናል። በዘመድ በኩልም ጥረት አድርገናል። በመስሪያ ቤቱ በሚዲያውም በኩል ጥረት አድርገናል። እድሉን ሊሰጡን አልቻሉም። ኃላፊዎች ስብሰባ ላይ ናቸው። በሳ ላይ ያሉ ፖሊሶች ደግሞ የሚሰጡን መልስ ማግኘት አይቻልም ነው ሂዱ ከዚህ ነው በቃ ከዚህ በላይ ምንም ማግኘት አልቻልም። የመጨረሻ ስልክ ያገኘነው እንግዲህ የቡድኑ ኃላፊ የሆነው በሱ ዱላ የሚባል ጋዜጠኛ መጨረሻ ላይ ሶስተኛ ፖሊስ ጣቢያ ሲገባ ለምን እንደያዙንም አናውቅም ሁላችንንም ሾፌራችንን ጨምሮ ሽማግሌዎቹ እንግዶችንም ጨምሮ ይዘውን ይኸው ሶስተኛ ፖሊስ ጣቢያ ገብተናል የሚል ቃል ብቻ ነው የነገረኝ። ጋዜጠኛ ሞኔት በዳሳ የስራ ባልደረቦቿን አሉ የተባለበት ሶስተኛ ፖሊስ ጣቢያ ሄዳ ከጋዜጠኞቹ ጋር መገናኘት እንዳልቻለች ተናግራለች። ዛሬ የታቀም ነውና ማንንም አናስገባም። መምጣት የምትፈልጉ ከሆነ ወይም መጠየቅ የሚችሉት ቅዳሜና እሁድ ብቻ ነው እንጂ አናስገባም በማለት ከአሁን እንግዲህ በባህል ልብስ ነው የታሰሩት። ምንም ቅያሪ ልብስ ይዘው አልወጡም። እንዲህ አይነት ነገር ይከሰታል ብሎ ያሰበው ሰው የለም። ሴቶቹም እንደዚሁ በወጡበት በባህል ልብስ ነው ታስሮ ያሉት ሁሉም። ጋዜጠኞቹን ጨምሮ የዝግጅቱ ታዳሚዎች ከታሰሩ ወዲህ ከቤተሰብ ጋር አለመገናኘትና ፍርድ ቤት አለመቅረብ ሕግን ይጻረራል ብለዋል የሕግ ባለሙያና ጠበቃው አቶ ወንድሙ ይብሳም። በአንድ ሀገር ዜጋ ሁሉም ሰው ሀብታምም ይሁን ድሀም ይሁን የተማረም ይሁን አልተማረም ታዋቂም ይሁን አዋቂ ሊጠረጠርና ሊከሰስ ይችላል። አንዴ መሰረታዊ የዓለም አቀፍም የኢትዮጵያ ሕጎችም የሚያረጋግጡት ነው። ከተጠረጠረ ይያዛል። በ24 ሰዓት ውስጥ፣ በ48 ሰዓት ውስጥ፣ በ72 ሰዓት ውስጥ ፍርድ ቤት መቅረብ አለበት። ይህንን አለማድረግ ማለት የሀገሪቷን ሕግ አለማክበር ማለት ነው። ይሄ ደግሞ መንግስትን ያስጠይቃል። ዝም ብሎ ሰዎችን አስሮ ማስቀመጥ ተገቢ አይደለም። ሽብር ክስ ካልሆነ በቀን 7 ቀን 7 ቀን 4 ጊዜ ሊሰጠው ይችላል ማለት 28 ቀን። በዚህ በ28 ቀን ውስጥ አቃቤ ሕጉ ክስ ካልመሰረተ ፖሊስ ምርመራውን አልጨረስኩም ካለ ሰው በነፃ ይለቀቃል። ካልሆነ ደግሞ የዋስ መብት ይጠበቅለትና መረጃውን ባገኘ ጊዜ ይከሰሳል ማለት ነው። ስለዚህ ከዚህ ውጭ ዝም ብሎ አንድ ሰው እንዲሁ ተጠርጥሮ አርተ ብሎ በትምህርት ቤት በመጋዘን ያለምንም ነገር መቀመጥ ህገወጥ ነው። ከአዲስ አበባ ፖሊስ ኮሚሽንና ከመስተዳደሩ ስለ ጉዳዩ ተጨማሪ መረጃና ምላሽ ለማግኘት ለማጣራት ያደረግነው ጥረት አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጦ ነኝ ከአዲስ አበባ።